ሀይ የጤና ቲቪ እንደምናላችሁ ዛሬ ደግሞ በጣም ኢንትረስቲንግ የሆነ ቶፒክ ንጀላቸው የመጣሁትኝ ይህንን እንግዲህ ስፔሻ አሁን የሜሴ ልጆች አባት ነኝ ባለቤትም እንደዚሁ አስገራሚ የሆነ እናንተም እንደተጠቀሙት ሁሉ ማለት ነው አስገራሚ ውጤት ያመጣ በጣም በተለይ በተለይ ፀጉሯችን ሳሳ ለምትሉ ይነቃቅላል ለምትሉ ማደግ አቆመ ለምትሉ ለዛ ሁነኛ መፍትሄ ነው በተለይ በተለይ ጠንካራ ሆኖ ስሙዝ እንዲሆን እንዳይ ስፐርሱ እንዳይተያዝ እና መጨረሻ ላይ ደግሞ ስፒሊቴር እንዳያወጣ የሚረዳ ውህድ ነው ዛሬ ማሳያችሁ ያንን ስቴፕ ባይ ስቴፕ ያንዳንዱ ኮምፖነንቶች ለምን ምርጫ ውጥ እንደገቡ በጣም ለምን ውጤታማ እንደሆኑ እሱ ምናገራለሁ መጨረሻ ሜኒው ማለት ነው አሰራሩን ስቴፕ ባይ ስቴፕ ምክንያቱም መጠኑ በትክክለኛው መንገድ መታወቅ ስላለበት በዛ መጠን መሰረት ነው ማድረግ ያለብን ማለት ነው እሱም በኋላ ያሳያችኋለው ከዛ በፊት ግን ደግሞ ማድረግ ያለብን ነገሮችንም እሱንም ጨምሬ ዛሬ እናገራለሁ አይሆፕ ይሄንን ውህድ በቤታችሁ በቀላሉም ተዘጋጁ ነው ማንኛውም ሰው ማግኘት ይችላል እና ይሄንን ውህድ እስከምን ድረስ ነው ማድረግ ያለብን መጠኑ ምን ያክል ነው ሱ እነጋግራለን ዛሬ አይሆፕ ተጠቃሚ እንደምትሆኑ ተስፋ አድርጋለሁ ተመልሽ ይመጣለሁ ስሜ ዶክተር ዳን ሃንስ ይባላል የመዳይ ህክምና ባለሙያ ነኝ እንዲሁም ደግሞ የኒትሪሽን ኤክስፐርት ነኝ እንዲህ የመሰለውን በጥናት ላይ መሰረት ያደረገ ጥሩ የሆነ የጤና ኢንፎርሜሽን መቼም አያስፈልገኝ የሚል ሰው የለም እናንተም ለመጃ ጊዜ የመጣችሁ ይህን ቻናል ሰብስክራይ በማድረግ ቤተሰብ ሆኑ ደጋግማችሁ ደግሞ እየመጣችሁ ቤተሰብ ያልሆናችሁ ብዙ ቪዲዮዎች እያመለጧቸው ስለሆነ ሰብስክራይ በማድረግ እናንተ ቤተሰብ ሆኑ ቪዲዮ ጠቅሞናል አስገራሚ ውጤት ያመጣል የምትሉ ደግሞ ሞክሩትና ላይክ ማድረግ አትርሱ ኢንፎርሜሽኑን ደግሞ ኮንቴንቱ ከወዳችሁትም ላይክ ማድረግ አትርሱ እስቲ ወደ ቁም ነገሩ እንምጣ ብዙ ጊዜ እንደምላችሁ ማንኛውንም የውጭ ነገር አፕላይ ከማድረጋችን በፊት ከውስጥ መስተካከል ያለበት ነገር አለ ና አሁን ለምሳሌ ይሄንን ዛሬ ያሳያችሁን ነገር ተጠቅማችሁ ውጤት ተምሻላችሁ ግን በጣም የተዋጣ ውጤት እንዲመጣ ግን መጀመሪያው ነው ሁኔታ ነው ነገር መቀየርና ማሳከራ አለብን የመጀመሪያው ደግሞ ማስተካከል ያለብን የምን በላው ምግብ ነው ለጸጉራችን እድገት በውስጡ በውስጡ ካሎጂንና ባዮቲን የታጨቀ ምግብ ያለውን በለተለት መመገብ መርሳት የለብን በተለይ ለጥፍራችንና በተለይ ደግሞ እድገት እጅግ ይረዳል ከነዚህ መካከል እንደ ስፒናች እና የተለያዩ ቬጂቴብል ቤዝ የሆኑ ምግቦች አቮካዶም እንደምታውቁት በጣም ፓወርፉል የሆነ ለጸጉር አስፈላጊ ነው እንደገና የተለያዩ ደግሞ ቤሪዎች አሉ እንጆሪዎች እሱ መጠቀም እንደገና ደግሞ የተለያየ አይነት ከፕሮቲን ሶርስ ስጋ ስ እንቁላልም እንዲሁም ደግሞ ነቶች ማለት ነው አሉ ጨምሮ እሱንም እንችላለን እንደ ደግሞ ከሆነ ሽሪምስ የምትወዱ ከሆነ ሲፉድ በጣም ሁነኛ የሆነ በውስጡ አስገራሚ የሆነ በከፍተኛ መጠን የታጨቀ ነው ሌላው ደግሞ እንግዲህ ነው ምንም ስለመገብ ቤተሰቦች ሁሉ እንደዛ ነው የሚያደርጉት እና ያ የምግቡ ነገር መስተካከል እጅግ አስፈላጊነት አልማት ነው እነዚህን ምግቦች መጨመር አትርሱ በሁለተኛ ደረጃ ደግሞ ብዙ ጊዜ ጸጉርን የሚያበላሸው ክፉ ነገር ደግሞ እነዚህ ከተለያዩ ፍራግነንስ ያላቸው ሽታ ያላቸው ሻምፖዎች ናቸው እና በተቻለ መጠን የምንጠቀመው ሻምፖ ፍራግነንስ ባይኖር ምክንያቱም ፍራግናንስ ለመፍጠር የሚጠቀሟቸው ብሊችንግ ኤጀንት ና ኦርጋኒክ ኮምፖነንቶች ወይም ኬሚካሎች ለጸጉራችን ጤንነት ከፍተኛ ቀውስ ያመጣሉ ማለት ነው ያንን መቀየር አለብን ሌላው ደግሞ እንግዲህ በጣም ሰዎች ማያስተውሉን ነገር ለ0 እንኳን ብትሆን በሳምንት አራት ጊዜ ጊዜ የፀጉራችን ጊዜ ራሳችንን ማሳጅ ማድረግ ለንተኛ አካባቢ ወይ ደግሞ እነዚህ መሳሪያዎች በመጠቀም እነዚህ ርካሽ ናቸው ማዞን ላይ ይገኛሉ እነሱን መጠቀም ከመተኛታችን በፊት አትሊስት ለ10 ደቂቃ የፀጉራችንን አናታችንን ማሳጅ ማድረግ ያስፈልጋል ማለት ነው ያ የሚጠቅሙ ምንድን ነው ከስር ያለውን ጸጉሩን የሚያበቅለውን ፎሊክል እሱን ስቲሙሌት ደግሞ የማበረታት የማነቃቃት ባህር ያለው ማለት ነው ሌላው ደግሞ እንግዲህ ባዮቲን ነው ጸጉራችን ቃቀለብን የምትል ከሆነ ማለቅም ብዙ ጊዜ ከምግብ እናገኘው ካሎጂን በቂ ስለማይሆን አትሊስት ለሶስት ወር ያክል የካሎጂን ሰፕሊመንት መጠቀም ይኖርብናል ማለት ነው ምን አይነት ሰፕሊመንት ካሎጂን ሰፕሊመንት ልጠቀም መጠኑ ምንድነ ምትሉኝ ኮሜንቱ ላይ ያስቀምጡልኝ ለእያንዳችሁ መልስ ሰጣችኋለ ማለት ነው ሌላው ደግሞ አስገራሚ የሆነ ያገኘውት ቤትም ደግሞ የሚጠቀሙበት ይህን ቪዲዮ ሄዳችሁ ነትልቲ ነው የሳማ ሻይ ቅጠል ማለት ነው እሱን እንደ ሻይ አፍለተን የምንጠጣው ነው እሱ ደግሞ ለፀጉር እድገት እጅግ አስፈላጊ እንደሆነ በጣም በጣም በብዙ ጥናት እያየውት ማለት ነው እና እነዚህ ነገሮች ካደረግን ይህንን አሁን የማሳያቸውን ውህድ ከውጭ ያንን ነገ ማፋጠን ይችላል ማለት ነው እነዚህ ነገሮች ማስተካከሉ ከሆነ ከውጭ ብቻ ማስተካከሉ ምንም ጥቅም የለውም ስለዚህ እስቲ ይህንን የሆነ ወደ ምነቱ ልንገራቸው አንደኛ የአፕል ሳይደር ቪኒገር እና ኤግ አቡካዶ እና ባናና ወይ ደግሞ ሙዝ እና የኦሊቭ ኦይል ወይደሞ ኮኮናት ኦይል ነው ይኔ ምርጫ ኮከናት ኦይል ነው ምክንያቱ ነግራችኋለው እነዚህ ውህዶች የተመረጡበት ዋናው ምክንያት ለምሳሌ አቮካዶና ባናና በውስጡ በጣም ለየት ባለ መንገድ የቫይታሚን ኢ እና ፖታሲየም እና ለፀጉራችን መፋፋት የሚረዱ እና የፀጉራችንን ትግዳ ሰብረው የሚገቡ ማለት ነው የሚመጡ ናራል ኦይል አሉ እነሱ በእነሱ የታጨቁ ስለሆነ አንደኛ ፀጉራችን ሞስቸራ ያዘጋል ሁለተኛ ነገር ደግሞ እዛው ፀጉራችን ስር ገብቶ ደግሞ የፀጉሩን እድገት ስቲሙሌት ያደርጋል እና ከዚህ የተነሳ ሁለቱን ምርጫ ይሆን ማለት ነው ሌላው ደግሞ ኮኮናት ወይ ደሞ ኦሊቭ ኦይል ደግሞ በውስጡ ለሪክ አሲድ የሚባል ይሄ በጣም አስገራሚ የሆነ ለሪክ አሲድ ማለት ቤዚካሊ የፀጉርን ፎሊክል በከፍተኛ ፍጥነት እንዲበቅልና እንዲፋፋ የሚያደርግ ከፍተኛ የሆነ ኬሚካል ነው ናራል የሆነ ኦርጋኒክ ኬሚካል ሌላው ደግሞ ሚዲየም ቼን ፋቴ አሲድ ነው ይሄ ደግሞ በራሱ ደግሞ ጸጉራችን ውስጥ መግባት ስለሚችል በቀላሉ ጸጉራችንን ለማፋፋት እና እንደገናም ደግሞ ራሱ ጸጉራችን ብዙ ጊዜ ፕሮቲን ሉዝ ሲያደርግ ነው እና የሚበጣጠር ሰው የሚነቃቀለው እና ያ ነገር እዛው እንዲቆይ ስለሚያደርገው ከዚ የተነሳ የኮክናት ኦይል በተለይ ሄሎሪካሲድ ከኦሊቭ ይልቅ የኮክናት ኦይሉ በጣም በብዙ ጥፍ አለው ማለት ነው እሱን እናረጋለን ሌላው ደግሞ እንግዲህ እንቁላል ነው እንቁላል ያው እንደምታቁት የተለያዩ አይነት ፕሮቲኖች አሉ ከነዚህ ውስጥ ለጸጉራችን እድገት የሚረዱ ሁ አይነት ፕሮቲኖች አሉ ስማቸውም ያሰራላቸውም እነዚያ በብዙ መጠን በእንቁላሉ ስላለ ያንን በቀላሉ ከውጭ አፕላይ ላይ ብናደረግ ከፍተኛ ለውጥ ሌላው ደግሞ ቅድ ሚዲየም ቼን ፋቲያሲድ ደግሞ የታጨቀ ስለሆነ ለጸጉር እድገት ከፍተኛ አስተዋጽኦ አለው ማለት ነው ሌላው ደግሞ አፕል ሳይደ ቪኒገር ያልኳችሁ እሱ ለብቻው ነው ሰርተን ትሪት የምናደርገው ፕሮሱን አሳያችኋለው ለፀጉራችን እድገት በተለይ ደግሞ ለዚህ ለአናታችን ቅል ለፀጉሩ እድገት በጣም አስፈላጊ የሆነ ፒኤች መሆን አለበት ክፍት እና ያን ፒኤች ከአፕታሪ ቪኒገር ጋር ስለሚመሳሰል እሱን አሰራ አሳያችኋለው መጨረሻ ላይ እሱን አፕላይ እናደርጋለን ያ ለፀጉራችን እድገት በጣም ትክክለኛ የሆነ ፔች ሌቭል በአናታችን ንትን ቆዳ ላይ መፍጠር ይችላል ማለት ነው ስለዚህ አሁን መጠኑን ለመነጋገር እነዚህን እዋቸው አንደኛ የቪኒገር ሚክሱን የአንድ አራተኛ ኩባያ አፕል ሳይደር ቪኒገር እናደርጋለን ከዛ ከአንድ ኩባያ ውሃ ጋር ልብ ያለ ውሃ በሆን ይመረጣል እንቀላቅለውና እሱን ለብቻው አድርገ እናስቀምጠዋለን ሌላኛ ውሁ ደግሞ ዋና ውሁ ደግሞ የሚሰራው አንድ ሚዲየም ሳይዝ ማንኛውም ኤግ ሊሆን ይችላል ኦርጋኒክም ሊሆን ይችላል ኬጅ ፍሬም ጥሩ አይነቱም እኛ በለስለት ምን ማለት ነው እሱን አንዱን ኤግ እሱን ወስዳለን ሚዲየም ሳይዝ ደግሞ አቮካዶ ይህን ምስሉ ላይ የምታዩትን እሱ እናደረጋለን ከዛ አንድ አንድ ሙሉውን ባናና ሳይሆን አንድ ሁለተኛውን ብቻ በቂ ነው ብዙ ጊዜ ሙሉን ባና እና። እንትኑን ይሄንን ውህዱን ውጤታማ እንዳያረግ ያደረጋል የተወሰነ አንድ ኬሚካል አለ እሱ መብዛት ስለሌለበት ማለት ነው ስለዚህ አንድ ሁለተኛ መጠነኛ ሳይዝ ያለው ባናና ወይ ደግሞ ሙዝ እንጠቀማለን እንግዲህ የደብረሲና አይነት እኮን በጣም አጫጭር ስለሆነ ሙሉን ብንጠቀም ችግር የለውም ሌላው እንግዲህ ደግሞ ሁለት የሻይ ማንኪያ እንዳትረሱ ሁለት የሻይ ማንኪያ ኦሊቭ ኦይል ወይ ደግሞ ኮኮናቱን ኦይል ትንሽ ቀለጥ አርገ ነው እሱን እንጠቀማለን ማለት ነው ይሄንን ውህድ መጀመሪያ እንትኑን ማለት ነው ባርገን ልብ ውስጥ ጥፋ እንመተዋለን ከዛ አቡካዶ ጭምርን ብለም ባርገን እናሸዋለን ከዛ ባናናውን አድርገን አብረን ብለም

እንደምታዩት ለአንድ ሰዓት ያክል በቂ ነው አንድ ሰዓት ያክል እዛው እናደረገውና ከዛ ማይልድ በሆነ ፍራግናንስ ፍሪ ሻምፑ በደም ፓርክን እናጥበዋለን ማለት ነው ለ1 15 ደቂቃ ከዛ በኋላ ካደረቅ ነው በኋላ ይሄንን ትንሽ ትለብ ማለት ነው ውሃውን ርጠረብ ያለውን ካደረቅ ነው በኋላ ይሄንን ቪኒገር ሚክሱን ቅድም የሰራ ነው ማለት ነው በአንድ ኩባያ ና በአንድ አራተኛ ቪኒገር ኩባያ የሰራ ነው ቪኒገር እሱን ቀስ እያል በእጃችን እየነከር ጸጉራችንን አናታችን ላይ በደም ፓርክን ማሳጅ እናደርገዋለን ማለት ነው ያንን ዝም ብለን ለሶስት ደቂቃ እንተወውና ከዛ ድጋሚ ሻምፖ ማድረግ አያስፈልግም እንደነገርኳችሁ ፈራ ፕራግናንስ ፍሪ ኮንዲሽነር አርገን ኖርማል እንደምናደርገው በዛ መልኩ እናስተካክለዋለን ማለት ነው ይሄንን ነገር በሳምንት ሁለት ጊዜ ወይ በሳምንት ጊዜ በዚህ መልኩ ቢያንስ ከሶስት ሳምንት እስከ ሁለ ወር ድረስ ብናደርገው በጣም አስገራሚ አስገራሚ ውጤት እንደምታመጡ ምንም ጥርጥር የለኝም በዚህ ጥያቄ ካላችሁ ኮሜንቱ ላይ ያስቀምጡልኝ አብዛኛው ጊዜ ላይ መገኛለው ፐርሰናል ጥያቄ ካላችሁ መለስ ላይ ብሎ የምታደኝ ከሆነም እዛ የኔ ጤና ብላችሁ ብትሄዱ ታገኙታላችሁ ማለት ነው ወይ ደግሞ እዚኛው ማለት ነው አድራሻው እንግዲህ በሌላ ቪዲዮ ካገኛችሁ ድና ሆኖልኝ